ፋይል አሸብር እባላለሁ። ዛሬ ማውራላችሁ ወላጅ የሌላቸውን ወይም አሳዳጊ የሌላቸውን ልጆች ስለመንከባከብና ለእነሱ ፍቅርን ስለመስጠት ለመናገር ነው። በዚህ ምድር ላይ ስንኖር እግዚአብሔር ለዓላማ እንደፈጠረን ሁላችንም እናውቃለን። የእግዚአብሔርን ሐሳብ ለማገልገልም ደግሞ ሁልጊዜ እለት እለት የምንጥርበት ጉዳይ ነው። እኔም በዚህ ምድር ላይ ስኖር እግዚአብሔር የፈጠረኝ ብዬ የማስበው ከነዚህ ሁሉ ዓላማዎች አንዱ ብዬ የማስበው ወላጅ የሌላቸውን ልጆች ወይም አሳዳጊ የሌላቸውን ልጆች ማሰብ፣ እነሱን መንከባከብ፣ ለእነሱ ፍቅር መስጠት አንዱና ዋነኛው የህይወቴ ዓላማ ነው። እግዚአብሔርም እውነተኛ አምልኮ ነውርም የሌለበት አምልኮ ይህ እንደሆነ በያዕቆብ 1:27 ላይ ይናገራል። እንደተወለደበት ሀገር ደግሞ እንደ ኢትዮጵያ ስንመለከት በሀገራችን በኢትዮጵያ በጣም ብዙ ቁጥር ያላቸው ልጆች ወላጅ የሌላቸው አሳዳጊ የሌላቸው ልጆች ናቸው። እነዚህ ልጆች ደግሞ የመንከባከብና የማፍቀር ኃላፊነት የሁላችንም ነው። እነዚህን ልጆች ለማንሳትና ለማገልገል የሚያስፈልገው ነገር ከእያንዳንዳችን ጊዜያችንን መስጠት፣ ገንዘባችንን መስጠት፣ ያለንን ነገር ማካፈል ሊሆን ይችላል። አንደኛው መንገድ ልጆቹን በሚኖሩበት አካባቢ ሄዶ መጎብኘት፣ የሚያስፈልጋቸውን ነገር መስጠት ሊሆን ይችላል። ወይም ደግሞ በቤታችን አምጥተን ማሳደግ፣ መንከባከብ ሊሆን ይችላል። ያም ፎስተር ኬር የሚባለው ነው። በሶስተኛ ደረጃ ደግሞ እግዚአብሔር ከፈቀደና አቅሙ ካለን ባለትዳር የሆነን ልጆችም ኖሩን አልኖሩንም ደግሞ እነሱን በቤታችን አምጥተን እንደ ልጆቻችን አድርገን ማሳደግ ወይም አዶፕሽን የሚባለው ነው። በእነዚህ ሁሉ ውስጥ እግዚአብሔር ሀሳብ ለእነዚህ ልጆች እሱ እኛን በክርስቶስ ኢየሱስ አዶፕት እንዳደረገን እኛም ደግሞ እነኚህ ልጆች ከእሱ ያገኘነውን ፍቅር በማካፈል የክርስቶስን ፍቅር ለእነሱ በመግለጥ ይህንን አገልግሎት ማገልገል እንችላለን። በኦርፋኔጅ ውስጥ ያሉ ልጆች የሚያስፈልጋቸው ቤዚክ ኒዳቸው የተሟላላቸው ሊሆን ይችላል። ምግብ፣ መጠለያና የሚለብሱት ነገር የተዘጋጀላቸው ልጆች ሊሆኑ ይችላሉ። ከእነኚህ ልጆች ግን የቤተሰብን ፍቅር ያጡ በመሆናቸው ያንን ያጡትን የቤተሰብ ፍቅር የሄድንን በመጎብኘት ቢሆን ያለንን ነገር በማካፈል ቢሆን እንዲሁም ደግሞ በተለይ ደግሞ በዓመት በዓል ጊዜያቶች በየሚኖሩበት ስፍራ የሄድን በመጎብኘት ለእነሱ ፍቅርን በመስጠት ማገልገል እንችላለን።